ሰላም እንዴት አላችሁ ውድ የየኛ ቲዩብ ተከታታዮቻችን ለዛሬ በርጋበ በተዘጋጀ ጽሑፍ እናቀርብላችኋለን ምኒልክ ቤተ መንግሥት ምን ተፈጥሮ ነው ሁለቱ አብረው የሚዞሩት ሁለት ጓደኛሞች ቡና እየጠጡ አንደኛው በድንገት ዶክተር አብይ የውጭ ጉዞ ቀንሷል ምን ሆኖ ነው ብሎ ጠየቀ ሌላኛው ስመልስ ታዲያ ምን ይጠበስ በማለት በመጠየቅ የታጀበ ምላሽ ሰጠ የሁለቱ ጓደኛሞች ውይይት በቀላሉ የሚታይ አይደለም ሁነት ነው ጠቅላይ ሚኒስትሩ የውጭ ጉዞ ቀንሷል ለመጨረሻ ጊዜ ከኢትዮጵያ ወጡት በኢጋድ ስብሰባ ላይ ለመታደም ጅቡቲ ነበር ሄዱት የውጭ ጉዞ ላይ እግራቸውን የሰበሰቡት ዶክተር አብይ የሀገር ውስጥ ጉብኝታቸውን ግን አስፋፍተው ይዘውታል ጠቅላዩ ባልተለመደ መልኩ ከውጭ ጉዞ እግራቸው መሰብሰባቸው እንደተጠበቀ ሆኖ አዲስ ክስተት የሆነው የጠቅላዩ የሀገር ውስጥ ጉዞዎች ከመከተል ጠቅላይ ሚኒስትሩ ጋር መካሄዳቸው ነው ሁለቱ የሀገራችን የመጨረሻዎቹ የስልጣን ባለቤቶች በተመሳሳይ ቀንና ሰዓት ለተመሳሳይ ተልእኮ በተመሳሳይ ቦታ ላይ መገኘት ምክንያቱ ምንድነው የሚል ጥያቄ በርካቶች ያቀርባሉ ምክትል ጠቅላይ ሚኒስትር ደመቀ መኮንን ከቱርክ እስከ ህንድ ከዚያም አልፎ ከሱዳን እስከ ሩዋንዳና ደቡብ አፍሪካ ድረስ በመዟወር የውጭ ጉዳይ ሚኒስትርነታቸውን ተልእኮ ሲያስፈጽሙ ታይተዋል በተለይ የህዳሴ ግድቡን ውሃ ሙሌት አስመልክቶ ቀላል የማይባል የዲፕሎማሲ ስራ ሰርተዋል ጠቅላይ ሚኒስትር አብይ ግን አንድም ጊዜ የውጭ ጉዞ ካለማድረጋቸው በላይ ከቤተ መንግስት ሲወጡ አቶ ደመቀን ሳይስከትሉ የሚጓዙበት ጉብኝት አልታየም እንደዚህ ጽሑፍ አዘጋጅነት የሁለቱ ጠቅላይ ሚኒስትሮች ሰሞነኛ ሁኔታ ለምን ሆነ የሚል ጥያቄ ቢነሳ ስተትነቱ አይታየኝም በተደጋጋሚ እንደሚነገረው የኢትዮጵያ ፖለቲካ መጠፋፋትን አላማ አድርጎ የተነሳ ሲሆን ግቡ ደግሞ የዘር ማንነትን ተደግፎ መንበሩ ላይ ያለ ተቀናቃይ መንግስት ነው መለዘናዊ በሴረኝነቱ ተፎካካሪ አልተገኘለት ነው ይባላል ገና ከጫካ ጀምሮ አረጋይ በርሄንና ግዴ ዘራጽዮንን በካልቹ ያሰናበተው መለስ ስልጣን ላይ ከወጣ በኋላም ቢሆን ያየሉም አራያንና ክንፋ አብርሃምን ፍጻሜ ያፋጠነው እሱ ለመሆኑ ቅንጣት ታክል ጥርጥር የለኝም የሚሉ የአራት ኪሎ ሰዎች ቁጥራቸው በዛ ያለ ነው ይህ የሴራ ፖለቲካ ኤክስፐርቱ መለዘናዊ ህልፈተ ህይወት ከተሰማ በኋላ አቶ ደመቀ መኮንን በህዋት ላይ ሴራ ማሴራቸውን ዋጋ የለገሰ የተባሉ የፖለቲካ ጠበብት ከወራት በፊት ፍትህ መጽሔት ላይ አስነብበውናል የመለስን ከወንበሩ መፈንገል ተከትሎ ቦታውን ለመረከብ የስባት ነጋና በረከት ስምዖን ቡድን ፍትጊያ ላይ በነበረበት ወቅት አቶ ደመቀ መኮንን ግን ኮሎኔል አብይ አህመድ የተባሉ መልከ መልካም ወጣት ይዘው ወደ ሩሲያ ማቅናታቸውን ዋጋ የለገሰ ይነግሩናል። ሀበሻ ሲተርት የፊተኛውን ወዳጅን በመንቀበርከው ቢሉት በሻሽ ብሎ መለሰ። ለምን ሲሉት የኋለኛው እንዳይሸሽ ብሎ ተናገረ ይላል። አቶ ደመቀ መኮንን ሩሲያ ድረስ አቅንተው ከኮሎኔል አብይ ጋር ሲመክሩ የህዋትን መቃብር እንደቆፈሩት ሁሉ ነገ ደግሞ የአብይን ጉድጓድ ላለመቆፈራቸው እርግጠኛ መሆን አይቻልም። በመሆኑም በአቶ ደመቀና በዶክተር አብይ መካከል አለመተማመን ሰፍኗል ሲሉ ሰሞነኛውን የሁለቱ ጠቅላይ ሚኒስትሮች ሁኔታ የሚመለከቱ ወገኖች አሉ። የሁለቱን ጠቅላይ ሚኒስትሮች ሰሞነኛ የአብሮነት ጉብኝት ተራ በተራ በማስታወስ ወደ ትንታኔው መልሳለሁ። ኮራት በፊት ካፋር ክልል ጭፍራ ተነስቶ ወሎ ክፍለ ሀገር ሃይቅ ከተማ የሚዘረጋ የአስፋልት መንገድ ለማስጀመር ሁለቱም ጠቅላይ ሚኒስትሮች በቦታው ተገኝተው የመሰረት ድንጋይ ያስቀመጡ። በጎንደር ክፍለ ሀገር የሚገነባውን የጎርጎራ ልማት ላይም በተመሳሳይ ሁለቱ ንጉሶች በቦታው ተገኝተው ቡራኬ ሰጥተው ተመለሱ። አቶ በላይነህ እንደ ተባሉ ባለጸጋ በ4.5 ቢሊዮን ብር ያስገነቡትን የዘይት ፋብሪካ ዶክተር አብይ ከባለቤታቸው ዝናሽ ታያቸው ጋር በቦታው ተገኝተው ሽልም ፈረስ ሲበረከትላቸው አቶ ደመቀ መኮንንም አብሮ ነበሩ። አረንዲያውም ሙሉ በሙሉ ከብር የተሰራ ጋሻና ጦርም ተሸልመዋል። ከአማራ ክልል ወጣ ብለን ወደ ምዕራብ ኢትዮጵያ ስናመራ ደግሞ የወለጋና ሸዋ ክፍላተ ሀገራትን እናገኛለን። በወለጋና አምቦ የሚገነቡትን አዳዲስ መንገዶች የማስጀመሪያ ፊሽካ የነፉት ሁለቱ የምኒልክ ቤተ መንግስት ባለስልጣናት ናቸው። ከጅማ ተነስቶ ወደ ኮንታ ልዩ ወረዳ የሚዘረጋውን የ17 ኪሎ ሜትር አስፋልት መንገድ በ1.2 ቢሊዮን ብር እንዲገነባ ፈቃድ የሰጡት ዶክተር አብይ ሲሆኑ የመሰረት ድንጋዩን ያስቀመጡት ከአቶ ደመቀ መኮንን ጋር በመሆን ነበር። ከላይ የተጠቀሱትን አምስት ፕሮጀክቶች ሲያስመርቁም ሆነ ሲያስጀምሩ ሁለቱ ነገስታት ባንድ ላይ ታይተዋል። በተለይ በአንዳንድ ቦታዎችማ እርስ በርስ ሲሸላለሙና ሲተቃቀፉም ታይተዋል። ታዲያ ይህ ሁሉ ግጥምጥሞሽ የተፈጠረው በአጋጣሚ ነው ብሎ መውሰድ ይቻላል? ግጥምጥሞሹ የአጋጣሚ ጉዳይ ነው ብሎ የማይቀበሉ ወገኖች የራሳቸውን መላምታዊ ትንታኔ ሲያስቀምጡ የሚጠቀሙት ነጥብ በሁለቱ ባለስልጣናት መካከል የገባ ንፋስ ሳይኖር አይቀርም በማለት ነው። በተለይ ለዶክተር አብይ ቅርበትና ፍቅር አለው ተብሎ የሚነገርለት ስዩም ተሾመ በተደጋጋሚ ጊዜ አቶ ደመቀ ላይ ወቀሳ ማቅረቡ፣ አቶ ደመቀን ከአማራ ብሔራዊ ንቅናቄ ጋር እያገናኘ መናገሩና አብንም ከሞሳድ ጋር የፈጠረው አደገኛ ግንኙነት አለ ያለ የተናገረው ነገር ለነዚህ ወገኖች መላምት ውሃ የሚቋጥር መረጃ ሆኖላቸዋል። በሌላ በኩል ደግሞ
ወለጋ ዱቢሶ ላይ ከ200 የማያንሱ አማራዎች ባንድ ጀምበር የተገደሉበት አጋጣሚ በአማራና ኦሮሚያ ብልጽግና በኩል ልዩነት ፈጥሯል። በተለይ አቶ ገዱና ጠቅላይ ሚኒስትር አብይ ግልጽ ያሉና አለመግባባት በመካከላቸው የተፈጠረበት አጋጣሚ ነው። ስለዚህም አቶ ገዱ ከውጭ ጉዳይ ሚኒስትርነታቸው ተነስተው የጠቅላይ ሚኒስትሩ የደህንነት አማካሪ የሆኑት በድንገት ነው ብለው የሚሞግቱም አሉ። ያን ተባለ ይህ ሁለቱ ባለስልጣናት በዚያ አጣዳፊ ምርጫ ወቅት ቢሮአቸውን ትተው በተመሳሳይ ሰዓት ከአዲስ አበባ የሚሩቁበት ምክንያት በርካቶችን ለጥያቄ ዳርጓቸዋል። ጠቅላይ ሚኒስትሩ በማይኖርበት ሰዓት ተክቶ ይሰራል ሲል ህገ መንግስቱ ለምክትል ጠቅላይ ሚኒስትሩ ኃላፊነት ይሰጣል። ጠቅላይ ሚኒስትሩ ከቢሮው ውጪ ሆነው በሚታዩበት አጋጣሚ ሁሉ አቶ ደመቀም በተመሳሳይ ከቢሮው ውጪ ሆናሉ። ከመጀመሪያውም ቢሆን ኢትዮጵያ ካለባት ቀጠናዊ የፖለቲካ ዲፕሎማሲ ፍትጊያ አቋያ አቶ ደመቀ ከምክትል ጠቅላይ ሚኒስትርነቱ በተጨማሪ የውጭ ጉዳይ ሚኒስትርነቱን ደርበው መስራታቸው አነጋጋሪ ነው። ይበራሱ አነጋጋሪ በሆነበት ሁኔታ ጠቅላይ ሚኒስትሩ በማይገኙበት ጊዜ ደግሞ ምክትሉም ከጠቅላይ ሚኒስትሩ ጽፈት ቤት ውጪ መሆናቸው የበለጠ አነጋጋሪ ሆነ። ጉዳዩን ይበልጥ ጠንከር ያሉ ጥያቄዎች እንዲነሱበት ያደረገው ደግሞ ዶክተር አብይ አስመራን ጨምሮ ከየትኛውም ውጭ ጉዞ መታቀባቸው ነው። ለማንኛውም 4 ኪሎና ምኒልክ ቤተ መንግስት ሰላም ከሆነ መልካም፣ ፍርቅቃቶች ካሉ ደግሞ ለኛም አስቡበት በማለት የዛሬውን ጽፈን ልዝጋው። የተከበራችሁ የኛ ዩቲዩብ እና የኛ ቲቪ ተከታታዮች መልካም ጊዜ ሆንላችሁ።